ሰላም ጤና ይስጥልኝ፣ እንደምን አላችሁ? በዛሬው ቪዲዮ በጣም ቆንጆ ጣት የሚያስቆረጥም ለአይነት የሚሆን የሱፍ ፍትፍት ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለፍትፍቱ አንድ ኩባያ ሱፍ አዘጋጅቻለሁ። አጥቤ ቀቅዬ በስለዋለሁ። ሱፉ በስሏል። ትንሽ አቀዝቅዤ አጠለውና በጁስ መፍጫ ድቅቅ አድርጌ ፈጭቼ አዘጋጀዋለሁ። የፈጨሁትን ሱፍ በጉርጓዳ ሳህን ገልብጬ ለመበጥበጥ እንዲመቸን ጉርጉድ ያለና ሰፋ ያለ ሳህን ብንጠቀም ጥሩ ነው። ሱፉ ላይ አንድ ሻይ ማንኪያ ጨው አድርጌ በሁለት ኩባያ ውሃ እበጠብጣለሁ። ለአንድ ኩባያ ሱፍ ሁለት ኩባያ ውሃ ነው የተጠቀምኩት። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የሱፉን ውሃ በዚህ መልኩ በጥብጫ አዘጋጅቻለሁ። እሱን ደጎና አድርጌ አትክልቶቹን አዘጋጃቸዋለሁ። ለፍትፍቱ መጠቀማቸውን አትክልቶች ግማሽ ቀይ ሽንኩርት፣ ሁለት ፍሬ ነጭ ሽንኩርት፣ ቲማቲም፣ ቃሪያና የሎሚ ውሃ አጠቀማለሁ። አትክልቶቹን ድቅቅ አድርጌ ከትፌ አዘጋጃቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አትክልቶቹን ድቅቅ አድርጌ ከትፍ ያዘጋጅቻቸዋለሁ። አነስ ባለ ጉርጓዳ ሳህን ውስጥ አድርጌ ትንሽ ጨው አስገብቼ አቀላቅላቸዋለሁ። እንጀራውን ለመፈትፈቻ ከሱፉ ውሃ የተወሰነውን አጥልዬ አዘጋጃለሁ። እንጀራ ጠቅልዬ አነስ አነስ አድርጌ ቆራርጬ ሳህን ላይ አድርጌያለሁ። የሱፉን ውሃ ከላይ እንጀራው ላይ አፈስበታለሁ። ከትፍ ያዘጋጀዋቸውን አትክልቶች ከላይ ሙሉ ለሙሉ በማንኪያ የቆነጠርኩ አደርጋቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ለመብላት በመናቀርብበት ሰዓት ገልበጥ ገልበጥ አድርገን መፈትፈትም እንችላለን፣ ወይም ደግሞ እንደዚሁ እንዳለ በማንኪያ ያወጣ ማቅረብም እንችላለን። የቀረውን የሱፍ ውሃ ደግሞ ከላይ አደርጋለሁ። የሎሚን ውሃ ስንመገብ ነው ከላይ ጨምቄም አደርጋው። የሱፉ ፍትፍት ይሄን ይመስላል። በጣም ነው የሚያምረው። ለአይን ራሱ በጣም ነው ደስ የሚለው። ለአይነት በጣም ቆንጆ የሱፍ ፍትፍት አሰራር ነው። እንደዚሁም ብቻውንም መመገብ እንችላለን። ልጆቹም በጣም ወደውት ነው የተመገቡት። ሰርታችሁ ሞክሩት። ለልጅ ለአዋቂ ለሁሉም ይሆናል።
አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።